አመሰግናለሁ። በመቀጠል የተከበሩ ወይዘሮ አብራሽ አልማሲ። አመሰግናለሁ የተከበረ አፈ ጉባኤ እንዲሁም ክቡር ጠቅላይ ሚኒስትር ለምናነሳቸው ጥያቄዎች ምላሽ ለመስጠት በመካከላችን በመገኘቱ ያመሰግናለሁ። ጥያቄ እንደሚከተለው አቀርባለሁ። እንደሚታወቀው የሀገራችን ሚዲያ ነጻነቱን ጠብቆ ሚዛናዊነትና ተአማንነት ባለው መልኩ ለብሔራዊ መግባባትና ሀገራዊ አንድነት እንዲሁም ህገ መንግስታዊ ስርዓቱ ህብረተሰቡ እንዲገነዘበውና እንዲያውቀው በህዝቡ ንቁ ተሳትፎ ላይ የተመሰረተ ዲሞክራሲያዊና ዘላቂ ሰላም በመገንባት የኢትዮጵያ ህዳሴ እንዲረጋገጥ በማድረግ ትልቅ ኃላፊነት እንዳለው ይታመናል። ነገር ግን የህዝቡም ይሁን የግል ሚዲያዎች በተለያዩ ምክንያቶች እጥረት እንዳለባቸው ይታወቃል። ለአብነት የሀገራችን የአብሮነት የአንድነትና የመቻቻል ባህላችን የሚሸረሽሩ ዘገባዎችን ለህዝብ ማቅረብ ግጭትን የሚቀሰቅሱ ብዝሃነትን የማያከብሩ ትክክለኛ መረጃ ሽፋን ከመስጠት ይልቅ የተሳሳቱ መረጃዎችን ለአድማጭ ተመልካች ረሰ ተደራሽ ማድረግ ወዘተ የመሳሰሉት የዘርፉ ችግሮች እንዳለባቸው ይስተዋላል። ኩር ጠቅላይ ሚኒስትር በህገ መንግስቱ የሰጣቸውን ህጋዊ መሰረት በመከተል ኃላፊነት የሚሰማ ወዲያ እንዲኖርና እንዲጎለብት በመንግስቱ በኩል ስለሚደረግላቸው ድጋፍና ተያያዥ ሁኔታዎች ማብራሪያ ቢሰጥበት አመሰግናለሁ። ሚዲያ ጋር የተያያዘው ጥያቄ የጥያቄው መነሻና መሰረት ትክክል ነው። ሚዲያዎች ኢትዮጵያ ውስጥ መጫወት የሚገባቸውን ሚና በትክክል መጫወት ይቸገራሉ። እዚህ ጋር ባላንስ ማድረግ የሚገባን ነገር በየትኛውም በግልም ይሁን በመንግስት ሚዲያ በግለሰብ ደረጃ ኮንስትራክቲቭ ሮል የሚጫወቱ ጋዜጠኞች አሉ። ባህል እንዲቀየር፣ ዲሞክራሲ እንዲሰፋ፣ ነገር በሚዛን እንዲታይ የሚጥሩ ግለሰቦች ከግል ሚዲያ ከመንግስት ሚዲያም አሉ። በተቋም ደረጃ ሁሉም ግን ቅድም በፖለቲካው እንዳየነው ዳድ የሚሉ ስለሆነ አጀንዳ ሴት የሚያደርጉላቸውን ኃይሎች ፍላጎት የሚያስተናግዱ ናቸው። ሰሞኑ ምን ላይ እናተኩር፣ ምን አካባቢ ብናወራ ሰው ይሰማናል፣ ፌስቡክ ላይ ምን እየተባለ ነው፣ እነማን ምሁራ አምጥተን የምሁራን ትንታኔ አስመስለን ብንሳደብ ይሻላል እያሉ ጊዜ ያባክናሉ። ይሄ ጎጂ ነገር ነው። ሌላን ግለሰብ፣ ሌላን ቡድን፣ ሌላን ክልል ለመሳደብ ጉልበት የሚሆን አውድ ከፈጠረ በየትኛውም ደቂቃ ለመሰደብ እንደሚችል ማሰብ አለበት። የትኛውም ሚዲያ ህዝብ የሚያጋጭ በሚዲያ የሚፎክር አይነት እና ያን ፉከራ የሚፈቅድ ሚዲያ ከሆነ ጥፋት ያስከትላል። አደገኛ ነገር። በቅርቡ በኢህአዴግ ስራ አስፈጻሚ አንዱ የገመገምነው ሚዲያን በሚመለከት ሚዲያው ኮንስትራክቲቭ ሮል እየተጫወተ አይደለም፣ የግል ሚዲያ በተቃዋሚዎች የሚደገፍ ሚዲያ የምንለውን ትተን መጀመሪያ በእኛ እጅ ያለውን እናስተካከል፣ በፌዴራል ያለውን የፌዴራል መንግስት በአስቸኳይ ማስተካከያ እንዲያደርግ፣ በኢህአዴግ ክልል ያሉትን በሙሉ ኢህአዴግ ክልል እህት ፓርቲዎች እንዲያስተካክሉ አቅጣጫ ተቀምጧል። ጤነኛ የሚባል ሚዲያ የለም ኢትዮጵያ ውስጥ። አሁን በየክልሉ ያለ ሚዲያ ከራሱ ብሔር፣ ከራሱ ግሩፕ፣ ከራሱ ፍላጎት ወጥቶ ሀገራዊ እይታ የለውም። ተነስ፣ ተዋጋ፣ ታጠቅ ብቻ የሚል ነው። ይሄ አያዋጣም፣ አይጠቅምም። ሚዲያዎች ሚናቸው ስንስት መስመር ማስያዝ ነው፣ አቅጣጫ ማስያዝ ነው። ያን ማድረግ ካልቻሉ ሚናቸውን ይስታሉ። ሚናቸውን ከሳቱ ደግሞ ያው እንደተለመደው ወደ ችግር ስለምንገባ መጀመሪያ የመንግስት እናስተካክል፣ ከግሎች አንጻር የሚታረመውን ደግሞ መድረክ እንፍጠር። ኢሳትም ያለበት ኦኤምኤንም ያለበት ሌላም የግል ሚዲያ ያሉበት ውይይቶች ማካሄድ ያስፈልጋል። ምን እያደረጋችሁ ነው? ምን እየሰራችሁ ነው? እንዴት እንስራ የሚለው እንደዛ እያደረግን ስንሄድ እየተግባባን እንደምንሄድ ተስፋ አደርጋለሁ። ምክንያቱም በየሚዲያው በጣም በሳል የሆኑ ጋዜጠኞች አሉ። ለምሳሌ ኢሳትን ብቻ እንደ ምሳሌ ብንወስድ ሲሳይ አጌና የሚያቀርባቸው ትንታኔዎች ከመንግስት ጋዜጠኞች በተሻለ በጣም ጠቃሚዎች ናቸው። ራሽናል ሚዛን የጠበቁ አስተማሪዎች ናቸው። እንደ አንድ ኤግዛምፕል መውሰድ ይቻላል። አሉ ጋዜጠኞች እዛም እዛም ሚዛን ላይ ቆመው ህዝብ እንዳይጋጭ አድርጎ የሚሞክሩ መንግስት እየቀለባቸው ደግሞ ሊያባሉ የሚያጫጩሆን ብዙ አሉ። ይህንን ባላንስ አድርገን የምንሄድበት መንገድ መከተል አስፈላጊ ነው። በተለይ ምርጫ እየቀረበ ሲሄድ አጀንዳ እየፈጠሩ የሚያጋጩን ከሆነ ሚዲያዎች ጥፋት እንዳያስከትል በከፍተኛ ጥንቃቄ የግሉም በህግ አግባብ የመንግስቱም በህግ አግባብ ለሚናገረው ነገር ኃላፊነት እየወሰደ እንዲሰራ ማድረግ መቻል አለብን። አሁን ያለውን ክፍተት እንደ ጀማሪ ዴሞክራሲ መውሰድ በፓርቲዎች እንደሚታየው በሚዲያዎች ይታያል፣ በመንግስትም ይታያል።
መንግስት ህግ አስከብራለሁ ይያለ ያበላሻል መንግስት ዲሞክራሲ ይያለ ያበላሻል ልክ እንደዛው እነሱም ያበላሻል እነሱም እየወቀሱ እኛም እየወቀሰን እየተማማር የምናድግበት መንገድ መፍጠር ነው አጠቃላይ ሚዲያው ኢንፍራስትራክቸሩ ነው ችግር ያለው ያል እንደሆነ አይደለም የመንግስት ሹማምንት እኮ ነን በዛ ሚዲያ ወጥተን የፈለግነው ስናደርግም እንውለው እኛ ካልተቀየር የሚዲያ ተቋማት ብቻቸው የሚቀየሩ ነገሮች አሉ። እያንዳንዱ ግለሰብ ምን እያደረኩ ነው? እያስታረኩ ወይስ እያጣላው? እያጋደልኩ ወይስ እያስማማው? ስለ ልማት እያወራሁ ወይስ ጦርነት እየቀሰቀስኩ ብሎ ሰው ራሱ ማየት ይኖርበታል። ጦርነት መጨረሻው ውድቀትና ጥፋት ስለሆነ ከእንደዛ አይነት የሚያባላ ነገር ወጥተን ብዙ የሚነገር ታሪክ አለን። ብዙ ያልተነገረ ሐሳብ አለን። እሱ ላይ ማተኮር እና በጋራ መስራት ስለሚቻል ሚዲያዎች ያን እንዲያደርጉ ማድረግ ያስፈልጋል።